ታገኙ ቆዴን የሚገፉት ኧረ ታይሚንግ ኪድዬ በጣም ቴንኪ ጋይስ ታይሚንግ ወይን አለቀ። ታይሚንግ ትችላለህ ነበር ከኛ ጋር ምን የኔ ጌታ ምን ችግራችሁ? እሺ እባካችሁ አባቴ ትችላለህ። ስሚ የመጀመሪያ ቅጣታችሁ አንቺ 5 ጊዜ በጥፊ ትያታለሽ። አንቺ 5 ጊዜ በጥፊ ትያታለሽ። እሷም አንቺን 5 ጊዜ በጥፊ ትልሻለሽ። ያበደ ጥፊ። ሁለተኛ ትነሱና መሬት ላይ እየተከባልላችሁ ማለት ነው። እየተንከባለላችሁ ቴዲ ኪንግ ነው ትላላችሁ። እየተንከባለላችሁ መጀመሪያ ቤዛ፣ ከዛ ማርቲን ቴዲ ኪንግ ነው ያላችሁ። ተንከባለላችሁ። ሶስተኛ ቅጣታችሁ አይናችሁን በጨርቅ ታስሩና ብርጭቆ እዚህ ጋር አስቀምጣችሁ ውሃ ትሞላላችሁ። ፀጉራችን ይፈርሳሉ። ጥሩ ነው። ዋናው መበላሸቷ የሚፈለገው አልቀይርም ምንም በማለት ይሄ ጨዋታ ነው። አልቀይርም አለቅ። ተነሽ ቴዲዬ የኔ አባት እሰይ ተነሱ። እሺ ምረጡ። ኧረ ማርያም እንደዚያ አይቻልም። እጇን እየመታሽ ተነሽ። አይቻልም። እግዚአብሔርን አልመታሸትም። ሁለት ቀጥይ። ኧረ አይቻልም። በእጇ ከላችሁ ማርያምን አይቻልም። አልመታሸትም። በእግዚአብሔር አይቻልም። ስርዓት ዋርታ ስርዓት በስርዓት ተቀጡ። ከተቀጣ ኧረ እባክሽ እንደዚህ ስርዓት አይቻልም። ተይው አትቀጩ። ይሄ ቅጣት ቀይሯል። አይቻልም። ተይው ውጡ ከፈለጋችሁ። ይሄ ቅጣት አይቻልም። ይሄ ቅጣት በስርዓት ተቀጡ። ከተቀጣችሁ አሁን ነው። አራት አበባ ጋይስ፣ አራት አበባ ቴንኪ። ሁለት አበባ ሁለት ማርያምን አላየሁም። አንድ አበባ ሞልቷል። ሌላ 3 አበባ። ኧረ እንቅጣው እንኳን አሁን። እሺ ቀጥይ። አለቀ። ሁላችሁም አብሮ የሰጣችሁ ማንም የለም። ወንድም የለም። አንቺ በስራ ምቻት እንዴ ደብል ነው። በዚህ ይቀር ደብል ጋይስ ደብል ነው። አንቺ በስራ ምቻት ጋይስ ደብል። ኧረ ደብል ነው ወይ? ኧረ ታብታብ አድርጉ። ሼር ስንት የተቀጣን ጋይስ? ድምፅ የለውም እና ካለም ደሴ ኧረ እንቅጣው። አንዴ እንኳን እንቅጣው። ከዛ ባልጻድቅ ድረስ መንፈሴ እራትዬ የኔ ውድ እንትናል ማለት ነው። ሲመጣ አካውንት የሚቀበለው
ታይሚንግ ጋይስ ፕሊዝ ባካችሁ የለም